ተመልካቾቻችን እንደምከረማችሁ በየሳምንቱ እንግዶችን ይዘን የምንቀርብበት ፕሮግራማችን ነው። በዛሬ የእንግዶቻችን ፕሮግራም ደግሞ ወደ መኖሪያ ቤት እንጎራለን ነው። ባለትዳር ሲሆኑ ባለሚስቶችን የዛሬ እንግዳ አድርገን ስቱዲዮ ድረስ ጋብዘናቸዋል። እነዚህ ባለሚስቶች ላለፉት 12 ዓመታት አብረው ሲኖሩ አንድ ቀንም ተጣልተው አያውቁም፣ ክፉ ቃል መጥቷቸው አያውቁም። ይህም ለሌሎች ሁሉ መልካም አርአያነት ስለሆነ እስቲ አሳለፉት 12 ዓመታት በተመለከተ እንግዳ አድርገናቸዋል። በድጋሚ እንኳን ደህና መጣችሁ። እንግዲህ ከአንቺ ልጀምር። ላለፉት 12 ዓመታት በፍቅር ስትኖሩ ምንም ያጋጠመ ችግር የለም እንዴ? በመሐከላችን ምንም ያጋጠመ ነገር የለም። 12ቱን ዓመት ስናሳልፍ በፍቅርና በሰላም ነው። እሺ፣ ባንተ በኩል ተጨማሪ? ያው ነገረች ነው እንግዲህ እሷ ጋር አብረን ይሄን ያህል ጊዜ አብረን ስንቆይ ሰው በሆነ ነገር እንኳን ይጣላል አይደል እንዴ? በጣም ይገርማል። እንደውም እግርና እግር እንኳን ይጋጫል ይባላል። ይጋጫው ይሄ ተረት ግን እኛ ጋር አይሰራም። ምክንያት ይሄ እኛ ጋር አይሰራም። አንድም ቀን ሰው አይጋጭም እንዴ? እኛ አንድ ቀን ክፉ ደግ መጥፎ ተነጋግረን እንኳን አናቀም። እና በዚህ በጣም ነው እኔ ራሴ ደስ የሚለኝና እኔም የምፈልገው ይገባታል፣ እሷ የምትፈልገው ይገባኛል። ስለዚህ ከተግባባን ለምን እንጣላለን? ተጨማሪ እዛው ላይ ልጠይቀውና እንዴት ነበር ትውውቃችሁ? ትውውቃችን ያው እንግዲህ ተጠቅሽው አንቺ ራስ እንደጀመርክ ብጨርስ አይሻልም? እሺ፣ ያው መከባበራችንን እዚህ ያሳያችሁ ነው። እሺ፣ አንተ ቀጥላለህ። እንግዲህ እነሱ ቤት የሆነ የዛሬ ስንት አመት ነው፣ በጣም ረጅም ጊዜ ሆኗል። እነሱ ቤት የሆነ ዝግጅት ነበረ እና የኔ ቤተሰብ ከነሱ ቤተሰብ ጋር የሆነ እንደው ማህበር ነገር አለ። እዛ ላይ ሄደን እኔን ይዘውኝ ሄደው ቤተሰብ፣ እዛ ገብተን ጨዋታ ተጀምሮ ስናወራ በቃ በላል ይጠጣል። እንዳጋጣሚ ከጓዳ ብቅ ስትል እንደዚህ ፊት ለፊት ተያየን። እንደዚህና እንደዚህ ፊት ለፊት በቃ ከጓዳ እንዲህ ታያኛለች። ከማን ጋር? ከኔ ጋር በቃ እንታያለን። አሁን ስንታይ በቃ እኔም ጨዋታ ተጫዋቼ ዞር ስል አይኗ እኔ ላይ ነው፣ ተጫዋቼ አውርቼ ዞር ስል አይኗ እኔ ላይ ነው። በቃ አይኗን ተክላ ለፊት ታይ ምን እንደው አንዳንድ ጊዜ እንደው አንድ ሰው አፍጥጦ ሲያይ የምትፈራውና የምታፍርበት ነገር አለ። እኔ አንገቴን ሰበር አረጋለሁ። እንደገና ስመለከታት በቃ ማየት ነው። እኔን ታይኛለች። እኔ በቃ ፊት ለፊት ታይኛለች። እንደዚህ ፊት ለፊት ራስ አይደለም መጀመሪያ ይሄ አይደለም። መጀመሪያማ አንቺ ነሽ እንደዚህ ስታይኝ ነበር። መጀመሪያ ራስ ነበርክ ትክክ ብለም ነበር ወልሽ። መጀመሪያ ከጓዳ ወጥተሽ በእናትሽ ቀሚስ ተከለለሽ ትዝ ይልሻል። ፊት ለፊት እንደዚህ እያየሽኝ እያለ አፍጥጠሽ ስታይኝ እኔ ራሴ ሳፍር መጀመሪያ ስለዚህ አፍጠጠሽ ስታይ ራስ ካለ ሰረቅ እያረክ የምታይ ነገርኩሽ እኮ አንቺ አይደለሽም። ምን መጀመሪያ እኮ አንቺ ነሽ የምታይኝ እኮ እኔ አላየሁም። አንቺ ነሽ የምታይኝ እኮ ነገር ትዛለ እኔ አላየሁም። አፍጠጠሽ የምታይኝ አንቺ አልነበርሽም እንዴ? አላየሁም አላየሁም። ለምን ምን ይታይና ነው ማ እኔ ተቀረጃ ምን ይችላል አንቺ ተበጅ እንዴ? በቃ እኔ ነገር ማካቻችን እንግዲህ ላለፈው ታመታ ታጫታለሽ አሁን ይቀርታ እንዴ? ላለፉት 12 ዓመታት ተጣልተው አያውቁም። ዛሬ ጋር ነው የተጣሉት። አንዳንድ ጊዜ ደግሞ በፍቅር ውስጥ ጥላለ ነው ተወጫታለሽ።